ወራህመቱላሂ ወበረካቱ። ሰላም ሰዎች እንዴት ናችሁ? አማን ነው? ይቅርታ አንድ መረጃ ለመስጠት ነው። ብዙ ቦታ ያለው ቲክቶክ ላይ ማለት ነው ሰዎች ስልካችን ተጠልፏል ከረቀት እንደዚህ መጥለፍ ይቻላል እንደዛ ይያሉ ብዙ የተሳሳተ ነገር ያሳያሉ። እናሱ ደግሞ ምክንያታዊም አይደለም ያን መጥለፉንም የሚያሳይ ነገር አይደለም የሚሉት ነገር እንደሰማሁት ማለት ነው። እና ያንን ምን ማለት እንደሆነ ይያሉ ያሉት ላሳያችሁ ፈልጌ ነው። ከመጥለፍ ጋር ምንም የሚያገናኘው የለም። ሰው ኮሎኮፍ ማነው ፎርዋርዲንግ ኮል የሚባለው ነገር ምን ማለት እንደሆነ፣ አንድ ሰው ስልኩን ወደ ሌላ ሰው ስልክ እንዲሄድ ከፈለገ ራሱ ስልኩን የያዘውን ስልክ ማድረግ ሊችል ይችላል ይችላልም። ሌላ ሰው ግን በርቀቱ ነው ስልኩን ሊጠልፈው አይችልም። ምክንያቱም ይሄ ሲስተም የሲም ካርዱን የገዛንበት ሸሪካ ነው። ለምሳሌ ሰዋ ከሆነ ሰዋ ሸሪካ ማንም ሰው ስልኩን ይሄ እኮ ፕራይቬሲ ነው ማለት የሰው ሚስጥር ሌላ ሰው ዝም ብሎ በማያውቅበት ሁኔታ ሊጠልፈው አይችልም። ለምሳሌ እነዚህ ነገሮች ለማሳየት ባለፈ ማሳይቻለሁ። በመሰረቱ ሴቲንግ እንገባለን። እዚህ መደወያችን ላይ ገብተን ሴቲንግ እንገባለን ማለት ነው። ይችን ከደ 3 ነጠብጣቦችን እናካለን። በዛ ስንነካ ሴቲንግ ይመጣል ማለት ነው። አሽው ሴቲንግ እዚህ ጋር ይመጣል። ሴቲንግውን እናካለን። ሴቲንግ ሲመጣ እንደዚህ ይመጣልና እዚ ሰፕሊመንተሪ ሰርቪስ የሚለው ላይ እንገባለን። ይሄን እዚህ ጋር ሳይያለሁ። እዚህ ጋር ሰፕሊመንተሪ ሰርቪስ የሚለው እዚህ ጋር ካምባ ፊት ማሳይቻለሁ። መሰረቱ እንደዚህ ከፍትና አሁን እነዚህ የሚመጡ ነገሮችን እናያቸዋለን። እስኪ አሻውን ብዙ ሰው ተጠልፈ የሚለው እዚ ኮል ፎርዋርዲንግ የሚለው ላይ ነው። እስኪ እሱን እና ምን እንደሚመስል አለመጠለፉን ለማሳየት ያህል ነው። እኔ ይሄን ነው ይችን ጉዳይ ነው ብዙ ሰው ስልካችን ከጠለፈ ኮል ፎርዋርዲንግ የምትለዋን ማለት ነው። እስኪ እሷን ገብተን ምንድን ነው ውስጥ ያለው የሚለውን እኔና እሺ አሁን እንደዚህ ነው ስልኩ። ተመልከቱ፣ የመጀመሪያው ኦልዌይስ ፎርዋርድ ይላል። ቀጥሎ ደግሞ ፎርዋርድ ሁዌን ቢዚ፣ ሶስተኛው ፎርዋርድ ሁዌን አን አንሰርድ እና የመጨረሻው ደግሞ ፎርዋርድ ሁዌን አን ሪቼብል ይላል። አሁን እነዚህ ስልኮች ምንድናቸው? ለምሳሌ እኔ የመጨረሻው አለ ስልክ ቁጥር አለበት፣ የመጀመሪያው ሶስቱ የለበትም አይደል? እነዚህን ስትመለከቷቸው እኛ በፍቃዳችን አሁን የመጀመሪያውን ይሄ እዚህ የሚታየው ማለት ነው በፍቃዳችን አሁን ይሄን አለ በፍቃዳችን ወደ ሌላ ሰው ስልክ እንዲሄድ ከፈለግንም ሰዎች በሚደውሉልን ጊዜ ጥሪያችን ወደ ሌላ ሰው እንዲተላለፍ ከፈለግን እዚህ ጋር ስልኩን ማስቀመጥ እንችላለን። እኛ የስልኮቹ ባለቤት ነን እንጂ ሌላ ሰው ዝም ብሎ ይሄን ሊጠልፍብን አይችልም ማለት ነው ስልኩን ሳይይዝ። ይሄ ደግሞ ቢዚ በሆነ ጊዜ ለምሳሌ ሁለተኛው ማለት ነው ስልካችን ቢዚ በሆነ ጊዜ በሌላ ሰው ጋር ያወራል ሊሆን ይችላል አላነሳው ስንል ሰው ወደ ሌላ እንዲሄድ ከፈለግን እዚህ ላይም ስልክ ማስገባት እንችላለን። ፎርዋርድ ወይን አን አንሰርድ ነው እኛ ሳንመልስ ስንቀር ለምሳሌ ይጣራል ጣርቶ ሲጨርስ አናነሳውም ማለት ነው። የዛኔ ወደ ሌላ ስልክ እንዲሄድ ከፈለግን ወይም ኮምፒውተር ራሱ እኮ የሚያደርገው አለ የሰው አሸሪካም ከሆነ የዘይንም። ይሄ መጨረሻ ደግሞ ፎርዋርድ ወይን አን ሪቼብል በሆነ ጊዜ ደግሞ ይሄ ለምሳሌ አገልግሎት በማይሰጥ ኔትወርክ ለለበት ክልል ውስጥ ሲሆን ወይም እንደዛ ይሄ ነገር ስደውል ወደ ሌላ ሰው ስልክ ተላልፎ ኔትወርክ ወደ ያለበት ማለት ነው ወደ ያለው ስልክ ካደረኩበት ወደዛ ሊሄድ ይችላል። ለምሳሌ ይሄ እኔ ዘይን ስልክ ነው የራሴ ነው አሁን ወደ እኔ እንደዚህ አድርገው ነው ይሄንን ማጥፋት ከፈለኩም እችላለሁ። እነዚህ ናቸው ያሉት ነገሮች። ለማጥፋት ደግሞ ኦኬ ብለን በቃ ባለፈ እንዳሳየሁት እዚህ ጋር ተርን ኦፍ ማለት ነው ማለት ነው። ያሁን ይሄ ራሴ ስልክ ነው እኔ ተርን ኦፍ ማድረግ ከፈለኩ ይሄን ኦኬ ክስለው ይጠፋል። አሁን ተመልከቱ ይሄን ያለው አሁን ይሄው ኖ ነምበር ሴት ይላል ሁሉም ማለት ነው። እና ይሄንን ለመናገር ያለው ለምን ሰዎች አላግባብ ባልሆነ መንገድ ስልክ የተጠልፎ ይሆን አይሆን እያለ መጨነቅ ያለባቸው ይሄንን በማየት ከፈለጉ ማጥፋት ከፈለጉም ማድረግ ይችላሉ።
ሰው ስልኩን መጠቀም ካልቻለ ኔትወርክ ለለበት ነው መሰነብተው ካለ ሰዎች ሲደውሉ እንዲያገኙኝ ካለ ወደ ጓደኛው ስልክ ሊልከው ይችላል። ይሄ በመጀመሪያው ማለት ነው። ይሄ ነው። አመሰግናለሁ።